ፍቅር ያሸንፋል በጎ አድራጎት ማህበር ለፍቅር እንሩጥ ጥላቻን እናምልጥ በሚል መሪ ቃል መጋቢት 20 የ5 ኪሎ ሜትር የጎዳና ላይ የሩጫ ፌስቲቫል እንደሚያከናውን በሰጠው መግለጫ አስታውቋል። የዚህ ሁነት ዋነኛ ዓላማ የፖለቲካ ፓርቲ መሪዎች ከጥላቻና ግጭት ርቀው ለሀገር አንድነትና ብሔራዊ መግባባት የሚደረገውን ጥረት እንዲያግዙ ለማድረግ መሆኑ ተጠቁሟል። ሁሉም የፖለቲካ ፓርቲ መሪዎች ቆመንለታል ብለው የሚያስቡት አካል ኢትዮጵያዊ ነው። እነሱም ኢትዮጵያኖች ናቸው። የሀሳብ ልዩነት ነው ያለን። የሀሳብ ልዩነት ሊያገዳድልን አይገባም፣ ሊያጠላላን አይገባም ብለን ነው የምናምነው። እና እነዚህን የፖለቲካ ፓርቲ መሪዎች ማቀራረቡ አገራዊ ፋይዳው በጣም ከፍ ያለ ነው። ምክንያቱም እነሱ ተራርቀው በሚሰናዘሩት ቃላት የሚፈጠረውን ነገር እያየን ስለሆነ፣ በተቃራኒ ደግሞ እነሱ ተቀራርበው ለፍቅርና ለአንድነት የሀሳብ የበላይነት ብቻ እንዲኖር ቢሆን አገራዊ ፋይዳው ከፍ ያለ ነው። ማህበሩ የአባይን ጉዳይ በተመለከተ የሞት የሽረት ጉዳይ ስለመሆኑ ጠቅሶ በየትኛውም አግባብ ኢትዮጵያውያን የአባይን ውሃ የመጠቀም መብት እንዳላቸው ገልጿል። በአባይ ጉዳይ ድርድር የለም፣ ፍቅር ግን ያሸንፋልም ብሏል። ህዝብ አልደራደርም፣ በአባይ ላይ አልደራደርም። እንሰጥም ማለት አይደለም፣ እናካፍላለን። ምክንያቱም እኛ ፍቅር ነና፣ ኢትዮጵያ እኮ የፍቅር እናት ነች። በትንሽ ጊዜ ውስጥ ኃይለኛ እድገት የምትፈጠረው እኛ አንድ ስንሆን ነው። እኛ በፍቅር ስንገናኝ ነው። ሰላም ስናብ ስንፈጥር ነው። የአባይ ጉዳይ የሞትና የሽረት ጉዳይ ነው። በፍጹም በአባይ በፍጹም አንደራደርም። ምክንያቱም በእስልምናም ይሁን በክርስትና እምነት፣ በህሊናም ይሁን በምንም ጉዳይ አባይን የመጠቀም እኛ መብት አለን። ግብጾች ኢትዮጵያ ውስጥ የተለያየ አይነት ስትራቴጂ ሲጠቀሙ እንደነበሩ የሚታወቅ ነው። ለምሳሌ ብድር እንዳናገኝ ከተለያዩ ብድር ሰጪ አካላት ጋር ባላቸው ተጽዕኖ ፈጣሪነት በመጠቀም በርካታ ግፍ ሲፈጽሙብን ኖረዋል። አሁን ግን አባይን እኛ ከራሳችን ምድር የሚነሳ ውሃ ነው። ሁለተኛ በራሳችን ገንዘብ በራሳችን እውቀት የምንሰራው ነው። እንዲሁም እኛ አባይን እንገድብና እናንተ አትጠቀሙ እያልናቸው አይደለም። እኛ እያልናቸው ያለ ነው እኛም ተጠቅመን እናንተም ተጠቀሙ ነው። አይ እኛ እንጠቀማለን እናንተ ግን አትጠቀሙ የሚሉ ከሆነ እንግዲህ እኛም የአባቶቻችን ልጆች ነን። በፍጹም ሀገራችንን አናስደፍርም። ግድቡ ተጠናቆ ለኢትዮጵያን ሀብትና እድገት እንዲያመጣ ህብረተሰቡ ከመከፋፈል ርቆ በአባይ ጉዳይ ላይ አንድ አይነት አቋም እንዲኖረውም ጥሪ ቀርቧል። ኢትዮጵያዊ ሆኖ የአባይን ጉዳይ የግብፅ ተላላኪ ሆኖ የሚያደርግ ካለ ይሄ እልም ያለ የውስጥ ባንዳ ነው፣ የኢትዮጵያውያን ጠላት ነው። ኢትዮጵያውያን እንደውም አሁን በአንድ ቆመን ድሮ ጣሊያንን ድል እንዳደረግ ነው፣ ሌሎች አካላትን ድል እንዳደረግ ነው። ይህ የእኛ የህልውናችን ጉዳይ ነው፣ የመኖርና ያለመኖር ጉዳይ ነው። ስለዚህ በአባይ ጉዳይ ላይ ምንም አይነት ድርድር የለም፣ ከመንግስታችን ጎን ነን። መላው ኢትዮጵያ የምለምነው ነው እንጂ አባይ ትልቅ ነው ለኛ። ኢትዮጵያን ሀብት የሚሰጣት ኢትዮጵያን በእርሻ የሚያሳድጋት ኢትዮጵያን ሌላ አፍሪካን እንኳን ለመርዳት የምንችል በኤሌክትሪክም በየትኛውን ግድቧን ተጠቅመን የምናደርግበት ዓለም መጥቶ ቱሪስት መጥቶ የሚያይባት ግድብ ስለሆነች እኛ ካልጠበቅና ማንም ሰው ሊያደርግልን አይችልም። ይህን የመሰለ ሀገር ይዘን እየተከፋፈልን ከውጭ ያሉ እየከፋፈሉ እየመቱን ነው።